تمام يا شيخ، كبرات تخطى تلتي. تمام يا شيخ، كبرات تخطى تلتي. نتورك وبتاي ده شكل ريزر. كما يمسيهم كبرات خطاتلتي. كما يمسيهم كبرات قتلتي اللي تعمل شيء شيء تكبر أي تكتاتيج. تمام سهم كبرات قتلتي. اللي تعمل شيء شيء تكبر أي تكتاتيج. كذا أعطيكم شير لايك وبرو كورا تقطعتلتي شير لايك وبرو. شير لايك وبرو كورا تقطعتلتي. شير لايك باروك وراتاتا تلتي. الرأي كبرات تقطع تلتي كم يمسيهم بس كذا أعطهم شير لايك برو. انديت على مشاكل شوية تكبرها تكتاتاتش. هراي كبرات تكتاتاتي نبت زينة خنحل فينا
ናብቲ ዜና ክንሓልፍ ኢና ክቡራ ተኸታተልቲ። እቲ ናይ መጀመርያ ዜና እዚ ብጣዕሚ ዝምስገን ተግባር እዩ ተገይሩ። ዜና ኤርትራ እዩ እዚ፣ ፅቡቅ ተግባር እዩ ተገይሩ። ብማሕበራዊ ስንኩላን ነበርቲ ጀርመን ማይነን መንሃንን ኣብ ተግባር ኣብ ስራሕ እዮም ዘለዎ። እቲ ትርጉም ሃገራዊነት ሃገርካ ትጠልቦ ዝበልካ ዓቕሚ ኣለካ ብዝብል ቴማ ክቡራት ተኸታተልቲ ናይ ኣካለ ስንኩላን መርድኢ ዝኾኑ ናውቲ ሰዲዶም ኣለዉ ናብ ኤርትራ። እዚ ፅቡቅ ምስጋና ይግብኦም እዩ። እቲ ካልእ ልኡኽ ሲኖዶስ ኮፕቲ ግብፂ ንስነ ስርዓት ቀብሪ ሓሙሻይ ፓትርያርክ ኦርቶዶክስ ቤተ ክርስቲያን ኤርትራ ኣቡነ ቄርሎስ ንምስታፍ ኣስመራ ኣትዮም ኣለዉ። እቲ ካልእ ናይ ኢትዮጵያ ናይ ወርቂ ምህርቲ ዓቕሚ ብዓብዪ መጠን ምንካዩ ናይ ብሔራዊ ባንኪ ገዛኢ ኣፍሊጡ ኣሎ። ዶክተር ይናገር ነዚ ዝበሎ ናይ ብሔራዊ ባንኪ ናይ 2015 በጀት ዓመት ዕቅድን ናይ ርቡዕ ዓመት ኣፈፃፅማ ሪፖርት ንፓርላማ ናይ ፕላን በጀት ከምኡውን ናይ ፋይናንስ ጉዳያት ቋሚ ኮሚቴ ሎሚ ሓሙስ ሕዳር 29 ብዘቕረቦ እዋናዊ ወቅቲ እዩ። እቲ ናይ ባንኪ ገዛኢ በዚ ሪፖርት ብሩቡዕ ዓመት ዝነበረ ናይቲ ሃገር ናይ ኢኮኖሚ ኩነታት ዳሃሳስ ገይሩ ኣሎ። ናይ ሩቡዕ ዓመት ናይ ወፃኢ ንግዲ ካብ ዝሓለፈ ዓመት ክስነፃፀር ከሎ ቁሩብታይ እንታይ ሽሙ ወሲኩ ኣሎ። ነቲ መርኣያ ዘለዓሎ ዶክተር ይናገር እቲ ኣታዊ ብተወሰነ ዘርፊ እዩ ዝተረኸበ ምዃኑ ጠቒሱ እቶም እቲ ሃገር ንዘለዋ ኣታዊ ዓብዪ ብፅሒት ዝሓዘ ኣበባ ከምኡን ውን ምዃኑ ዝጠቐሰ ናይ ብሔራዊ ባንኪ ገዜ። በቲ ካልእ ምህርቲ ግን ዝተሓሰ ኣፈፃፅማ ከም ዝተመዝገበ ኣብሪሁ ኣሎ። እቲ ዝተሓተ ኣፈፃፅማ ኣለዎ ካብቶም ዝበልዎ ንወፃኢ ዕዳጋ ካብ ዝቐርቡ ምህርትታት ግና እቲ ቀዳማይ ወርቂ ይብሉ ኣሎ። ካብ ቀረባ ግዜ ንድሕሪት ናይ ወርቂ ምህርቲ ብዓብዪ መጠን እናቐነሰ ከም ዘሎ ዶክተር ይናገር ናይ ተዛሪቡ ኣሎ። ክቡራት ተከታተልቲ እቲ ካልእ ናይ ኣዲስ ኣበባ ከንቲባ ቤት ፅሕፈት ናይ ቋሚ ወይ ዘይንቀሳቀስ ንብረት ሽም ዝውውር እገዳ ተገይሩ ኣሎ። ሕጂ ገዛ ክሽየጥ ኣይክእልን እዩ፣ ህንፃታት ክሽየጥ ኣይክእልን እዩ። ምክንያቱም ናይ ሰረቕቲ ህንፃታት ኣብዚ እንተዳለዉ ከይ ሃድሞ ቀዲምካ ናይ ምዕፃው መንገዲ እዩ ማለት እዩ። እቲ ካልእ ናይ ኢትዮጵያ ናይ ሩስያን ቀይሕ መስቀል ማሕበር ተመያይጦም ኣለዉ። ናይ ኢትዮጵያ ቀይሕ መስቀል ማሕበርን ናይ ሩስያ ቀይሕ መስቀል ማሕበር ናይ ደጃዝማች ባልቻ ሆስፒታል ኣገልግሎት ኣወሃባ ንምዝማን ዝኽእል ምይይጥ ገይሮም ኣለዉ። ናይ ሩስያ ቀይሕ መስቀል ማሕበር ናይ ጥዕና ሚኒስተርን ናይ ኢትዮጵያ ቀይሕ ማሕበር ከምኡውን ናይ ደጃዝማች ባልቻ ሆስፒታል ንምድጋፍ ዝገበሮ ስምምዕ ተኸቲሉ እዩ ዝምይጥ ገይሩ። ፕሬዚዳንት ፓቪቪ ሳቡቼክስ በቲ ስምምዕ ዙርያ ተመያይጦም ኣሎ። ዶክተር ፓቪቪ ሳቡቼክስ ኣብቲ ምይይጥ ከም ዝገለጾ ናይ ደጃዝማች ሆስፒታል ኣገልግሎት ኣወሃባ ንምሕያሽን ምስ ሩስያ 15 ዶክተራት ናብ ኢትዮጵያ ብምምፃእ ኣገልግሎት ክህቡን ንሆስፒታል ናይ ሕክምና በዓል ሞያ ልምምድ ክህቡን ምግባሮም ቅድሚ እቲ ፕሮግራም ተጠቂሱ ኣሎ። እቲ ኣቶ ኣበራ ቶላ ናይ ሩስያ ቀይሕ መስቀል ማሕበር ምስ ኢትዮጵያ ብሓባር ብምስራሕ ናይ ነዊሕ ዓመት ናይ ልምዲ ዘለዎ ብምዃኑ ገሊፁ ብፍላይ ናይ ባልቻ ሆስፒታል ብዝተፈላለየ መንገዲ ክድግፍ ፀኒሑ ኣሎ ኢሉ ኣሎ።
اتخالق ما يونيفرسي ما مهران يعني سرح تطور مبال عادمة أرأوعي معالتي حيزولو منغستي كساف عجي زولو نقر يلن اتا عادمة انا ايتوبيا مهران معبر نعم روحو خون كولو تقامي تتقام بالطعمي تسعنو فتعري لازم مخانو يور يور هذا خالد من برا روما كاثوليك بيت كريستيان باترياك زمن برا موسكو ملا روسيان كامول بيت مغري أبيات بيت كريستيانات عالم مجلس حزن كسدو خلو أب تسنى سرعة كوري كدوس سينودوس حمشاي باترياك إرترا أبونا إكيرلوس نمستاف أرثوذكس عن بيت كريستيانات جبسي لوخ بملاخ لعلوين توكلتي أرثوذكس بيت كريستيان إثيوبيا بزو أبونا بيتروس خمون بزو أبونا يعقوب أسمرا نغيلو مالو أعطيو مالو تخال كورات تخطاتلتي سنة سرعات سنة سرعات كوري ربي شو منعم حري سنة سرعات كبري بسوع وقدس أبونا كيروس قدامي حمشاي باتريارك ورئيس اللي كان باباس أرثوذكس توحدو بيت كريستيان إيرترا لومي تحساس شو منتا سرعات قبر تفاصيل له التي أب رئيس أدبارات دبرسيون قدس مريم استخايد سنة سرعات بريزيدان إسياس أفورقي لعلوي سب مزي منغستن جنبار لعلوي لوخ أحد بيت كريستيانات جبسي إثيوبيا وكلتي استفل عليه أمنت محاورات خمون بأشاحات إذ غزورهم أمانان تساتفه مالو نزل سنة سرعات فتحوي فنوى قبعات المريت بزو وكدوس أبونا كيبروس قدامي حمشاي باتراك ورئيس اللي كان باباس أرثوذكس توحدو بيت كريستيان إرترا أب قدام دبرة مأمنان أبونا بزو أملاخ غويتات تفسيم الله سنعات كبرو اتخال نايسو قطع كتما تعنات أبيا بزو أبونا بارناباس تعنات أبيا تبايرو كتسوع نايت ختمة بيت مخري قصدي يقول له نايت سقط ختمة بيت مخري بزكايدو أخيبا تجوب عليه أو تجوب عليه نايت سقط ختمة تينات أبيع ببص عونا برنابس تينات أبيع بنبال سيامي كوهابو قصدي يقول له زي سبق تجبراتي مغنياتهم سبق نسرحه كل شيء سبق ركب له اتغال شركة ختمة نايلتريك على الجروت رخيب الله بتقرأي كلل تركب شركة ما ننوح جزء دحر ننوح جزء داقمنا إلكتريك عقل قلت مركبة نايتوب إلكتريك حيلي ناي كوميونيكيشن دايركتر أتو موجس مكونن أفلت له اتخال كبرات تخطات الدين لومي سعودية تعمرية صريحة سعودية ناي تشاينا بريزيدنت جين نبت سعودية أخا تقوله طب سعودية أكسح جي ترأي بزيه فلت من قدي أكا ولا تقيروا له جو بايدن كخير كله لك خم كلب يمطغى بقلو مقبرة تغطاتي بطعمي ناي نعغات انتا شو ماري يوم يمطغى بقلو ما زي مرعايا ناي أمريكا بوليتيكا ودكاتي كبرة تغطاتي اتخالي ناي فيدري ناي مكلا خلي منيستر أتو أبراهام بلاي مس سومال نعم كلا خالي مينستر عبد الكادر محمد نور كابت استمرعو لوخ تم معيط له بات ميت بخلت يوم ناي سلام دهنت قدات خمون بتقات انا ناي سلطة خمدات مغيرو مالو ناي ايتوبيا نسوماليا فيدرالاوي ريبابليك سلام دهنت كل انتنا ودقاف من مرقات
كم تقصد دكتور ابراهام كم زراو ناي مكلخ سرايت مرجع يملكت الله ادخال انجليز نا انجليز وصاي غداي منستر عفار اتيلو خلت يوم قدمي ان هاجر زبلون عفار كل بريزيدنت حاج اول اربعه عند بريزيدنت طرح كيكونس دبلوماسي انيا ايو كرات قطاتاتي ناي انجليز ناي وصاي غداي منستر عفار خيرو لو كرات قطاتاتي يا تفلطوا يا خم زيام انتاي كم زحاسبو جن ايرترا دمبرت زبلاي كونتنيا بعد الانجليزي ولا انت مسات تصبو غيرا خد كرا تخلي ايرترا سلازي بزح انتاش ما يقولن كن ساتهم ناي سلو بورا صواتا من صواتهم انجليزان خمسه عينات صراحه تصرحوا أو إنجليز فلوت عادم بجبال عادم خنصهم تهاجدات كقبرو يفتوني عن ساعة خمسة عن التهاجدات كقبرو يفتوني كبرات خطة عدلتي بس ك إن الحيريت ب عصيرت تشعات تسعان تشعاتن ونو كتسعان شو منتن كسب خلته شح ويعني عبز قبرو تورار بس ك تاريخنا دحريت نسمع يوم ما اسكا اذا سمعوا اذا جينا اذا جينا سمعوا كبرات خطاتلتي ويان از مر حضور لكن شمام خوينات قرصي يبلو ملكع يبلو اسلالفا يبلو كل اودادبو نطفات تزي كوينو قال ملكع يبلن كومي زر زلو ابز حصير معلتون كومي تراوي مالتي سلازي حاده ازست زلو وسراويت بصحفت زلو وسراويت هاجراو سراويت زبهال كيت حسبولو ناف شمامو خوينات مريح خمئتاو ملو ملو هاجر إتوبيا ناب عنوة يمرح مهلاو مراقزي زناي سلسة معالتي زحلفة خوينات نكايدو زنبرنا لكعيو ببو والو تانكي مارخان يرن كلتم مارخا سلسة مارخا أربعة مارخا خندان يندا بمعالتات እዝናይ ደግሞ ኩናት ግን ከም ታሪክ ጥፋት ናይ ህዝብን ናይ ንብረትን ኣብ ካልኣይ ኩናት ዓለም ዝነበረው ግ ይስማዕ ይትረኽ ኣብ ነዊሕ ጉዕዞና ንማርኸን ዝነበርና ታንክ ነንድደን ኣብ ውሽጢ ክልተ መዓልቲ ክሳብ ስሳ ዝኾና ታንክ ክነዳ ዝተረፋ ክማረኻ እዚ ኣብ ታሪክና እውን ሓደ ፍሉይ ነገር እዩ በቲልካ በቲልካ ግን እዚ ስርዓት ዘምርሖ ዘሎ ዋና ዘይብሉ ህዝቢ ሓታት ዘይብሉ ህዝቢ ዓገብ ዝብል ዘይብሉ ህዝቢ ስለ ዝተረኸበ ሩይ ብሩይ ይጠፋ ኣሎ ህዝቢ ኢትዮጵያ ዝገይሪ ማሓሮ እዩ ዘብል እምበር እዚ ጀሚርዎ ዘሎ ስርዓት ወያነ ዘዋፅ ኣይኮነን ሙሉእ ሙሉእ ካ ህዝቢ ኢትዮጵያ ናብ ዕንወት ይምራሕ ኣሎ እዚ እቲ ዝረአ ስ ቀደም እዩ ተዛሪቦ ብዓሰርተ ትሽዓተ ትስዓን ትሽዓተን እዩ እዚ ተዛሪቦ ክብራ ተከታተልቲ ኣብ ሰለስተ መዓልቲ 66 ታንክታት ረማዕ ክብላ ከሎ ክንደአን ድማ ክመረኻ ከሎ ኣብ ሰለስተ መዓልቲ ታንክ ንምምራኽ ዓመት ክልተ ዓመት እዩ ገድሊ ጌርካ ትረክብ ዝነበርካ ወይ ኣነ ግን መሪሕነት ዜሮ ወተሃደራዊ ቅዲ ዜሮ ፖለቲካ ዜሮ ስለዚ ኩሉ ዜሮ ዝኾነ ስርዓት እዩ ወያነ ሕጂ ነቲ ናይቲ ዜሮ ድምር ሕጂ ዋጋ ከፊልዎ ተራእዩ ኣሎ ሕጂ ወያነ ፅቡቅ ጌራ ዋጋ ኣጣዕመ ከፊላቶ እስከ ደብረ ፅዮን ንስማዕዮ ክቡራት ተከታተልቲ ከመይ ገይሩ ይልምን ቅድሚ ሕጂ እንታይ ይብል ነይሩ ደብረ ፅዮን ትዝክሩ እንተዳ ኮንኩም ክቡራት ተከታተልቲ ከምቲ ዓንተወይ ዝተዛረኮ መንግስቲ ኤርትራን ሰራዊት ኤርትራን ንትግራይ ስግኣት ኣብዘይኮነሉ ደረጃ ክነብፅሑ ኢና እንዳበሉ ክፍክሩን ክጭንድሩን ሰሚዕና ዮምና ክፍክሩን ክጭንድሩን ሰሚዕና ዮምና ሕጂ ግን እንታይ ይብለሎ ግደፍረ ፅዮ ረአዮ ግብሩ ኣለኹም ኢና ለ ንሕና ደው ዘበልና ህዝብና ዝበልና ንምድሓን እዩ
ኣብ ትሕቲኦም ዘሎ ግን ኣይድሕንን ዘሎ ብፍዕታት ይፍፀም እዩ ዘሎ ዘይምቁራፅ ስርዓት ኣድሕዙልና ክሳዕ ዝወፁ እውን ማለት እዩ ውፃ እዩ ቶባልናሽ ክሳዕ ዝወፁ እውን ስርዓት ኣድሒዙ ሓላፍነት ከ ኣሎ እዚ ሓላፍነት ናይ መንግስቲ ኢትዮጵያ ሓላፍነትኩም እንተዋፅኡ እንቲ መንገኛታትን እዚ እዩ እቲ ፀገም ዝፍጠር ዘሎ ንሕና ሕና ኣይኮና ናይ ምፍፃም ሽግር ንፈጥር ዘለና ፀገም ንፈጥረሉ ዮሳት ስለዚ እዚ ብፀቕጢ ደውን ከብሉ ትገፍዕታት ካብኡ ንላዓሊ ድማ ክውፅ ክልታ ናይ ከቢድ ብረት ዘይኮነ እታ ከባሪ ኢና ዘለና ቅድሚ ንሳ ምግባር ይበርስ እዩ ዘሎ ቅድሚ እውን ስርዓት ትሒዙልና ብርህና ምፍፃም ፀገም የብልናን ኣረዲና ኢና ኩነታትና ኣብዚ ክንርድኦ ዘለና ግን ያው ናይ ወርሒ ግዜ እዩ ሓጢር ግዜ እዩ ብወርሒ ዝፍፀም ኣይኮነ እንተመቑ ዘለዉ ካብቶም ስምዕነት ዘለዉ ግን ካብ መጀመርያ ትሒዙ ክፍፀሙ ስለዚ ናይ ኩሉና ውፅኢት እዩ ናይ ትግራይ ጥራሕ ኮይኑ እዩ ማለት ግን ኣይኮነን ህዝቢ ትግራይ እውን ተቃሊሱሉ ሰራዊት ትግራይ ተቃሊሱሉ ዋላ እዛ ናይ ደቡብ ኣፍሪካ እውን ሰላም ክትመፅእ እውን ዝካይዳ ዝነራ ኩናት ዝካይዳ ዝነራ ግጥም ኣብ ኩሉ ዝነበራ መንግስቲ ኢትዮጵያ ፃልና ጥራሕ እዚ ኩሉ ፈቐራ ዋጭ ሕጂ ዘፍ እዚ እቲ ጅግንነት ንፉዕ መራሒ ኣሎ ንፉዕ መራሕቲ ኣለዉ ንፉዕ ሰራዊት ኣሎ ጅግና ህዝብ ኣሎ ኩሉ ተጣሚሩ ዓወት ብዓወት እዩ ስለዚ ሰራዊት ኤርትራ መንግስቲ ኤርትራ ህዝቢ ኤርትራ ሓደ ብምኳኑ ሓደ ዓይነት ዕላማ ስለ ዘለዎ ስዒሩ ወያነስ ወላ ሓንቲ ዕላማ የብሉን ክብራ ተከታተልቲ ዕላማ ናይ ወያነ ሰርቂ እዩ ዕላማ ናይ ወያነ ብጀሃራን ብፍኸራን ምዕዋት እዩ ብግብሪ ዜሮ ብግብሪ ክደጉሜ ዜሮ ግና ክፍክሩ ክንጭድሩ ከሎ ድማ ክትሪኦም ከለካ በቃ ዓለም ዝቆፃፀሩ እዩ ዝመስለካ በቃ ዓለም ዝቆፃፀሩዋ ኣነ ገርሚኒ ሓንሳ ወያነ ክትዛርብ ከላስ እንታይ እዩ እዚ በዓል ድብሉ ፅኑስ ሓንቲ ነገር ዘይፈልጡ ጨንዲሮም ክዛረቡ ከሎ ኣነ እንታይ ዓይነታት ሓሳስባ እዮም ዘለዎ ነራ ግን ሕጂ ኩሉ ተፈቲሕ እዩ ኩራ ተከታተልቲ ኩሉ ኦልሬዲ ኣብዚ 2-3 መዓልቲ መከላኸሊ ሰራዊት መቐለ ክረከባ እዩ መቐለ እንተዳ ተረኪብዋ ተወዲኣታ ጉዳይ ማለት እዩ ወያነ ስልጣና ክትለቅቕ እያ ዕጣ ዕጥቃ ብምሉ ክተረክብ እያ እዚ ስግኣት ንኤርትራውያን ስግኣት ዓብዪ ስግኣት ተላዒሉ ኣሎ ማለት እዩ ክብራ ተከታተልቲ ንኢትዮጵያውያን ኣሕዋትና እቲ ዜና ክነቕርበሎም ኢና ምሳኻትኩም ዘለኒ ወዲኡ ኣለኹ ስለተከታተልኩምኒ የቐኒየለይ ክብረት ይሃበለይ ፅባሕ ብሰላም ይረኸበና ሰላም ሕድሩ የተከበራችሁ ወንድምቶቼ ኢትዮጵያውያን እንዴት ኣመሻችሁ የመጀመርያው ዜና የሚሆነው ኤርትራውያን በጀርመን የሚገኙ ኤርትራውያን ማንሃይምን የሚባል ከተማ ውስጥ የሚገኙ ኤርትራውያኖች ለኤርትራ ለአካለ ስንኩላን የሚጠቅሙ ማገዣ መስሪያዎች አሰባስበው ልከዋል። እጅግ በጣም የሚደነቅ በጣም ደስ የሚል ነው። የኦርቶዶክስ ግብፅ ልኡካን በአምስተኛው ፓትርያርክ ኦርቶዶክስ ቤተክርስቲያን ኤርትራ አቡነ ቄርሎስ ስርዓተ ቀብር ለመሳተፍ አስመራ ገብተዋል። ሌላው በኢትዮጵያ የወርቅ ምርት አቅርቦት በከፍተኛ መጠን መቀነሱ የብሔራዊ ባንክ ገዢ አስታውቀዋል። ኢትዮጵያ ባለፈው 3 ወራት የወርቅ ምርት በከፍተኛ መጠን መቀነሱ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናግረዋል። የባንኩ ገዢ በሀገሪቱ ነባራዊ ሁኔታ ምክንያት ጥብቅ የፊስካል እና የገንዘብ ፖሊሲ መከተል አለመቻሉ ገልጿል። ዶክተር ይናገር ይህንን ያሉት የብሔራዊ ባንክ በ2015 በጀት ዓመት እቅድ እና የሩብ ዓመት አፈጻጸም ሪፖርት ለፓርላማ የፕላን
በጀት እና ፋይናንስ ጉዳይ ቋሚ ኮሚቴ ዛሬ ሐሙስ ህዳር 29 ቀን ባቀረቡት ወቅታዊ ወቅት ነው ይህንን የተናገሩት። የባንኩ ገዢ በዚህ ሪፖርታቸው በሩብ ዓመት የነበረው የአገሪቱ የኢኮኖሚ ሁኔታ ዳሰዋል። የሩብ ዓመት ወጪ ንግድ ካለፈው ዓመት ጋር ሲነጻጸር መጠነኛ ጭማሪ ማሳየት ያንሳል ሲሉ ዶክተር ይናገር ገቢ በተወሰነ ዘርፎች ላይ እየተገኘ መሆኑን ጠቁመው አገሪቱ ላገኘችው ገቢ ከፍተኛ ድርሻ የያዘው አበባና ቡና መሆኑን የጠቀሙት የብሔራዊ ባንክ ገዢ በሌላው ምርቶች ግን አነስተኛ አፈጻጸም መዝገቡን አስረድተዋል። አነስተኛ አፈጻጸም ላይ ከተባሉና ለውጭ ገበያ ከሚቀርቡት ምርቶች ግንባር ቀደም ወርቅ ነው። ወርቅ ከቅርብ ጊዜ ወዲህ የወርቅ ምርት በከፍተኛ መጠን ቀንሷል ያሉት ዶክተር ይናገር ሀገሪቱ ባለፈው ሩብ ዓመት ለውጭ ገበያ ያቀረበችው የወርቅ መጠን ከሌላው ጊዜ ጋር ሲነጻጸር ዝቅተኛ መሆኑን አስረድተዋል። ሌላው አዲስ አበባ ከንቲባ ጽሕፈት ቤት የቋሚ ንብረት ስም ዝውውር እገዳ አድርጓል። ምክንያቱም ሙሰኞች ንብረታቸውን ወደዚህና ወደዚያ እንዳያሸጋግሩት የተደረገ ነው። ጥሩ ነው ይሄ። ሌላው የኢትዮጵያና የሩሲያ ቀይ መስቀል ማህበር ተወያዩ። የኢትዮጵያ ቀይ መስቀል ማህበርና የሩሲያ ቀይ መስቀል ማህበር የደጃዝማች ባልቻ ሆስፒታል አገልግሎት አሰጣጥ ለማዘመን የሚያስችል ውይይት አድርገዋል። የሩሲያ ቀይ መስቀል ማህበርና የጤና ሚኒስቴር የኢትዮጵያ ቀይ መስቀል ማህበርና የደጃዝማች ባልቻ ሆስፒታል ለመደገፍ ያደረጉት ስምምነት ተከትሎ ነው ይህ ውይይት የተካሄደው። የኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አቶ አበራ ቶላ እና የሩሲያ ቀይ መስቀል ማህበር ፕሬዚዳንት ፓቭል ሳቮቹስኪ በስምምነት ዙሪያ ተወያይተዋል። ዶክተር ፓቭል በውይይታቸው ላይ እንደገለጹት የደጃዝማች ሆስፒታል አገልግሎት አሰጣጥ ለማሻሻል ከሩሲያ 15 ዶክተሮችን ወደ ኢትዮጵያ በማምጣት አገልግሎት እንዲሰጡ እና ለሆስፒታሉ የሕክምና ባለሙያዎች ልምድ እንዲያካፍሉ ለማድረግ ቅድመ ዝግጅት ተጠናቋል። አቶ አበራ የሩሲያ ቀይ መስቀል ማህበር ከኢትዮጵያ ጋር በጋራ በመስራት የረጅም ዓመት ልምድ ያለው መሆኑን ገልጸው በተለይም የባልቻ ሆስፒታል በተለይ መንገድ ሲደገፍ ቆይቷል ብለዋል። በቀጣይ የመድኃኒት የአምቡላንስ ድጋፍ እና የሕክምና ባለሙያዎችን ወደ ኢትዮጵያ በማምጣት የልምድ ልውውጥ እንደሚያደርጉ ቃል መግባታቸውንም ተናግረዋል። ዶክተር ፓፊጎ ለኢትዮጵያ ቀይ መስቀል ማህበር እና ለደጃዝማች ሆስፒታል በቀጣይ የገንዘብ እና የአይነት ድጋፍ እንደሚያደርጉም አመልክተዋል። ሌላው የመምህራን አድማ ነው። የዩኒቨርሲቲ መምህራን የስራ ማቆም አድማ አራተኛ ቀኑን ይዟል። መንግስት እስካሁን ያለው ነገር የለም። አድማው የኢትዮጵያ መምህራን ማህበር እየመራ ሲሆን ተቋሙ እጅግ ተጽዕኖ ፈጣሪ ስለመሆኑ ይወራለታል። ሌላው መንበረ ሮማ ካቶሊክ ቤተክርስቲያን ፓትርያርክ ዘመንበረ ሞስኮ መላው ሩሲያ ጨምሮ ምክር ቤት አብያተ ክርስቲያናት ዓለም መግለጫ ሐዘን ልኳል። በስነ ስርዓት ቀብራቸው ላይ ደግሞ የቅዱስ ሲኖዶስ አምስተኛ ፓትርያርክ ኤርትራ አቡነ ቄርቆስ በስርዓተ ቀብራቸው ላይ ለመሳተፍ ኦርቶዶክሳውያን ቤተክርስቲያናት ግብፅ ልኡካኗን ልካለች። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብፁዕ አቡነ ጴጥሮስ እንዲሁም ብፁዕ ያዕቆብ አስመራ ገብተዋል፣ በቀብርም ተገኝተዋል። ሌላው ስርዓተ ቀብሩ ብፁዕ ቅዱስ አቡነ ቄፍሮስ ቀዳማዊ አምስተኛ ፓትርያርክ ወርእሰ ሊቃነ ጳጳስ ኦርቶዶክስ ተዋሕዶ ቤተክርስቲያን ኤርትራ ዛሬ በፈረንጆች አቆጣጠር ታህሳስ 8 ስርዓተ ቀብራቸው ተፈጽሟል። በዚህ ስርዓተ ቀብር የደብረ ጽዮን ቅድስት ማርያም
ቀብረ ስነ ስርዓታቸው እዛ ላይ ተካሂደው በዚህ ቀብረ ስነ ስርዓት ፕሬዚዳንት ኢሳያስ አፈወርቂ ከፍተኛ ባለስልጣኖች እና ከተለያዩ ሀገር የመጡ የኦርቶዶክስ ሃይማኖት ልኡካኖች በቀብር ስነ ስርዓቱ ላይ ተሳትፈዋል። ሌላው የሰቆጣ ከተማ ጤና ጣቢያ በብፁዕ አቡነ ባርናባስ ጤና ጣቢያ ተብሎ እንዲጠራ የከተማው ምክር ቤት አጸደቀ። የሰቆጣ ከተማ ምክር ቤት ባካሄደው አስቸኳይ ጉባኤ ነው የሰቆጣ ከተማ ጤና ጣቢያ በብፁዕ አቡነ ባርናባስ ጤና ጣቢያ በሚል ስያሜ እንዲጸድቅ ያደረገው። ጤና ጣቢያው በብፁዕ አቡነ ባርናባስ የዋግ ኽምራ ሀገረ ስብከት ሊቀነ ጳጳስ ስም እንዲሰየም የተደረገው ዋነኛው ዓላማው ለምክር ቤቱ የተባራ ሲሆን በዚህም በብፁዕነታቸው ባለፉት ዓመታት ማህበረሰቡን በጦርነት ምክንያት ተፈናቅሎ በነበረበት ወቅት ያበረከቱት አስተዋጽኦ መልካም ስራቸው ሕያው ሆኖ እንዲቀጥል፣ ብፁዕነታቸው ሙስሊም፣ ክርስቲያን፣ ዘር፣ ቋንቋ ሳይለዩ ሁሉንም እናት፣ ህጻናት፣ አረጋውያን ማህበረሰብ የሚያበሉ የሚያጠጡ አጥበው ሲቸግሩ ካለው ለምነው የሌላውን በመስጠት መንግስት ሰራተኛ ለአራት ወራት ያህል ደሞዝ በመቋረጡ ምክንያት ሲቸገሩ ከ17 ሚሊዮን ብር በላይ ከባለ ሀብቶች ከበጎ አድራጎት ገንዘብ አፈላልገው በመስጠት ታሪክ በማይረሳው ስራ በመሳተፋቸው ነው። ይሄ እጅግ መልካም ስራ ነው፣ ይገባቸዋልም። የተከበራ ተከታታዮች፣ ሌላው ሽሬ ከተማ የኤሌክትሪክ አገልግሎት አግኝታለች። በትግራይ ክልል የምትገኘው ሽሬ ከተማ ከረጅም ጊዜ በኋላ ዳግም የኤሌክትሪክ አገልግሎት ማግኘቷን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዳይሬክተር አቶ ሞገስ መኮንን አስታውቀዋል። ሌላው የተከበራ ተከታታዮች፣ ሳውዲ አረቢያ ለቻይና ፕሬዚዳንት ምርጥ አቀባበል ያደረገችው፣ ለአሜሪካው ፕሬዚዳንት ደግሞ ጆ ባይደን ምንም በቃ እዚህ ግባ የምትለው አቀባበል አደረገችም። ይህንን ስናይ ደግሞ መልእክት አለው። የተከበሩ ተከታታዮች፣ ሌላው የኢፌዴሪ የመከላከያ ሚኒስትር አብርሃም በላይ ዶክተር አብርሃም በላይ በሶማሌ የመከላከያ ሚኒስትር አብደል ከድር መሐመድ ኑር ከተመራው ልኡካን ጋር ተወያይተው በውይይታቸው በሁለትዮሽ የሰላም ደህንነት ጉዳዮች እንዲሁም በቀጣይ የጸጥታ ሁኔታ መክረዋል። ኢትዮጵያ በሶማሌ ፌዴራላዊ ሪፐብሊክ ሰላም ደህንነት ሁለንተናዊ ድጋፍ ማድረጓን እንደምትቀጥልና ዶክተር አብርሃም መናገራቸውን የመከላከያ ሰራዊት መረጃ ያመለክታል። አብደል ከድር መሐመድ ኑር በበኩላቸው የኢትዮጵያ መከላከያ ሰራዊት ለሶማሌ ሰላም፣ ጸጥታ፣ መረጋጋት እስከ ሕይወት መስዋዕትነት በመክፈሉ እያደረገው ላለው ድጋፍ አመስግነዋል። ድጋፍ ተጠናክሮ ሊቀጥልም እንደሚችል ያላቸውን እምነት ገልጸዋል። ሌላው የእንግሊዝ የውጭ ጉዳይ ሚኒስትር አፋር ገብተዋል። ሁሌም ቅድሚያ ለሀገር የሚሉት የአፋር ክልል ፕሬዚዳንት ሀጅ አወል አርባ ኡንዴ ፕሬዚዳንት ብቻ ሳይሆኑ በዲፕሎማሲ ረድፍም ባለፉት ሁለት ዓመታት ቀንዴል የሆነ የሀያላን መንግስት ባለስልጣናት ጭምር የህዝብና የሀገር ጥቅም በማስከበር መልኩ ትልቅ የዲፕሎማሲ ስራ እየሰሩ የሚገኙ ታላቅ የሀገር መከታ የሆኑ ፕሬዚዳንት ናቸው። በዛሬው ዕለት የእንግሊዝ የውጭ ጉዳይ ሚኒስትር ሆን ጃም ሲልቨሪ በአፋር ክልል ተገኝተው በአፋር የተለያዩ አካባቢዎች የሚሰሩ ተንቀሳቃሽ የጤና ቡድኖች እየሰራ የሚገኘውን ስራዎች ጎብኝተዋል። ክቡር ሚኒስትሩ በተመለከተ ነገር እጅግ እንደተደሰቱም በቀጣይም በጤና ዘርፍ የሚደረገውን ድጋፍ አጠናክሮም እንደሚቀጥሉ ቃል ገብተዋል። የተከበሩ ተከታታዮች፣ ያሉት እነዚህ ዜናዎች ናቸው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሰላም እደሩ። ነገ በሰላም ያገናኘን። ቻው ቻው። የተከበራ ተከታታዮች